ሰላም ጤና ይስጥልን የተወደዳችሁ የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት አይመረጃዎች ለና ካፍላችሁ መተናል ለተከታዮቹ ደቃዎች ከእናንተ ጋር ሰንቆየም ከሀገር ውስጥና ከውጪ ያልተሰማ አዳዲስ ስፖርት አይመረጃዎችን በዛሬው ፕሮግራማችን ላይ እናንተም ሐሳብ አስተያየታችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከኛ ጋር እንትቆዩ የተለመደ የአክብሮት ግብዣችን ነው መረጃዎቹን ወደ እናንተ ያደረስኩ የምቆየውን ነው ከሌሎች ባልደረቦች ጋር በጋራ ነው ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አተርሱ ቪዲዮአችንንም ላይክ እያደረጋችሁ እንታበረታቱን በአክብሮት እንጠይቃለን በዛሬ ፕሮግራማችን በርከት ያሉ መረጃዎችን ይዘናል ከሀገር ውስጥ ትላንትና የቤት ኪንግ ኢትዮጵያ ፕሪሚየር ሊግ ዘጠነኛ ሳምንት ጨዋታዎች ቀጥለው ተደርገው አልፋ ሲል ከነማዎች ወደ ድል ተመለሰ ስለ እሱ ጨዋታ እንዳ ነጥቦችን እናነሳለን ወደ ውጭ ደግሞ ሻገር እንልና ትላንትና የአለም ዋንጫ ጨዋታዎች ተደርገዋል ዛሬም የሚጠበቁና የሚደረጉ ጨዋታዎች አሉ አርጀንቲና ፈረንሳይ ዛሬ ጨዋታቸውን ያደርጋሉ ስለ እነሱም የጨዋታ ጥቆማዎች እንገልጽላችኋለን ሌሎች አጫጫር ስፖርት የመረጃዎችንም አካተናል ማንቸስተር ዩናይትድ ስሙም ከኔዘርላንዱ አጥቂ ኮዲ ጋክፖ ጋር ስሙ እየተያዘ ይገኛል ከዛ በተጨማሪም አርሰናል ቤትም ኦሌክዛንደር ዚንቼንኮ የተናገረው ነገር አለ በስፋት እንመለከታችኋለን ብቻ እናንተ እስከ ፕሮግራማችን ፍጻሜ ከኛ ጋር አብራችሁ እንትቆዩ በአክብሮት እጋብዛለሁ የዛሬውን መረጃ እንግዲህ አዳነ አረጋ ካጋረውና ካስገረመኝ መረጃ የዛሬውን ፕሮግራማችንን እንጀምራለን ዘጠና ደቂቃ ሙሉ ተጫውቶ የኳስን ጫፍ ሳይነካም ከሜዳ የወጣ የእግር ኳስ ተጫዋች አለ ብትባሉ ምንጉር ነው አትሉም በ2017 በ አምስት ዓመቱ ጫማ የሰቀለው ዚምባብያዊው ቶማስ ላንጉ የዚህ ታሪክ ባለቤት ነው አይደለም ኳስ ሳይነካ ኳስን እንዳሻት እያደረገም ጥሩ ብቃት ላይ አይደለም በሚል በርካታ ተጫዋቾች በሚቀየሩበት የእግር ኳስ አለም ዘጠና ደቂቃ ሙሉ ኳስ ሳይነካ ሜዳ ውስጥ ሲቆይ የአሰልጣኙ ልጅ ነው ወይስ ደግሞ የክለቡ ባለቤት ልጅ ያስብላል ይህ ተጫዋች እንግዲህ ለዘጠና ደቂቃ ያክል ሜዳ ላይ ቆይቶ አንድም ኳስ ሳይነካ ነው ከሜዳ መውጣት የቻለው ከሀገር ውስጥ መረጃችን የዛሬን ፕሮግራማችንን እንጀምር አጼዎቹ ወደ አሸናፊነት ተመልሰዋል በአሰልጣኝ ኃይሉ ነጋሽ የሚመሩት ፋሲል ከነማዎች በናትናኤል ገብረ ጊዮርጊስ ሁለት ጎሎች እንዲሁም በፍቃዱ ዓለሙ ጎሎች ታግዘው ጨዋታውን ሶስት ለዜሮ 0 በሆነ ማሸነፍ ይችላል ለገጣፎ ለገዳዲን ነው ሶስት ለ በሆነ ማሸነፍ የቻሉት ናትናኤል ገብረ ጊዮርጊስ በሊጉ ሁለተኛ ጎሉን ለአጼዎቹ ማስቆጠር ችሏል። ፍቃዱ ዓለሙ ለአጼዎቹ በውድድር ያስቆጠረውን አራተኛ ጎሎ ሆኖ ተመዝግቧል ለገጣፎ ለገዳሪዎች በሊጉ ያለፉት ሰባት ጨዋታዎች በአንዱም ማሸነፍ ሳይችሉ ቀርተዋል በቀጣይ የሊጉ መርሃ ግበር ፋሲል ከረማ ከሲዳማ ቡናም እንዲሁም ለገጣፎ ለገዳዴ ደግሞ ከኢትዮጵያ ቡና ጋር የሚጫወቱ ይሆናል የዘጠነኛ ሳምንት የቤት ኪንግ ኢትዮጵያ ፕሪምየር ሊግ የመጨረሻው መርሃ ግብር ጣና ሞገዶቹ ተከታታይ ድል ያስመዘገቡበት ሆኗል ድሬሳ ሹቢሳም ባህር ዳር ከተማን አሸናፊ ያደረገች ብቸኛ ጎል በአዳማ ከተማ ላይ ማስቆጠር ችሏል ዱሬሳ ሹቤሳ ለጠና መጎዶቹ ያስቆጠራቸውን የገመጠንም ወደ ሶስት ከፍ ማድረግ ችሏል በቀጣይ ግብር ባህር ዳር ከተማ ከሀዲያ ሆሳና እንዲሁም አዳማ ከተማ ደግሞ ከአርባ ምንጭ ከተማ ጋር ጨዋታቸውን የሚያደርጉ ይሆናል ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንለፍ የአለም ዋንጫ ጨዋታዎች ትላንትና መንገድ ይቀጥለው ተደርገዋል የምደብ ሁለተኛ ጨዋታዎች ነው ትላንትና የተጀመሩት አፍሪካን የወከለችው ሴኔጋል ትላንትና የመጀመሪያ ድሏን አስመዝግባለች የአፍሪካ ሻምፒዮኖቹ ሴኔጋል በአሰልጣኝ አሊዮ ሲሴ እየተመሩም በኳታር የዓለም ዋንጫ አዘጋጇን ሀገር ኳታርን ሶስት ለአንድ ማሸነፍ ችለባል ዲዬ ዴዴሁ ና የሴኔጋልን ሶስት ጎሎች የማሸነፊያ ጎሎች ከመረብ ጋር ያሳረፉ ተጫዋቾች ናቸው ሞሐመድ ሙንታሪ ደግሞ የኳታርን የውድድሩ ብቸኛ ጎል ከመረብ ጋር ያሳረፈው ተጫዋች ነው ኳታር አርባ ዋንጫው ታሪክ ሁለት ተከታታይ የምድብ ጨዋታዎችን የተሸነፈች አዘጋጅ ሀገር ሆናለች ሴኔጋል በኳታሩ የዓለም ዋንጫ ቀዳሚዋ የአፍሪካ ሀገር ሆናለች ሞሐመድ ሙንታሪ ኳታር በታሪኳም በዓለም ዋንጫ ለመጀመሪያ ጊዜ ያስቆጠረችው ጎልም ሆኖ ተመዝግቧል ትናንትና ሞሐመድ ሙንታሪ ያስቆጠረ ጎል ሴኔጋል ወሳኝ ሶስት ነጥብ በማግኘት በቀጣይ የምድቡ ጨዋታም ከኢኳዶር ጋር ወሳኝ መርሃ ግብሯን ታካሂዳለች ሌላኛው ትናንትና የተደረገው ጨዋታ የዌልስ እና የኢራን ጨዋታ ነው ይህ ጨዋታ እንግዲህ ቀደም ብሎ የተደረገ ጨዋታ ነው ይህ ጨዋታ ሳይጠበቅ በኢራን ሁለት ለዜሮ አሸናፊነት ተጠናቋል የዌልስ ውግብ ጠባቂ ዋይን ሄንሴይ በኳታር የዓለም ዋንጫ የቀይ ካርድ የተመለከተ የመጀመሪያው ተጫዋች ሆኗል ጋረዝ ቤል 110ኛ ጨዋታው ለሀገሩ ባደረገበት ጨዋታ ላይ ሽንፈት ገጥሞታል ይህም ብዙ ጨዋታዎችን ለዌልስ ያደረገ ቀዳሚው ተጫዋች አድርጎታል ኢራን አዲስ ታሪክ ጽፋለች በአሰልጣኝ ካርሎስ ኬሮዥ የሚመሩ ኢራኖች ከአጋጠማቸው ሽንፈት በማገገም ዌልስን በመርታት ወደ ቀጣዩ ዙር ለማለፍ ያላቸውን እድል አስፍተዋል ኢራን በዌልስ ላይ የተቀናጀችውን ድል ተከትሎ በዓለም ዋንጫውም የአውሮፓ ሀገርን ስታሸንፍ በታሪክ ለመጀመሪያ ጊዜ ነው በምድበ መክፈቻ ጨዋታ በእንግሊዝ ከደረሰባት ሽንፈት በማገገም ዌልስን የረታቸው ኢራን ዋና ስልጣኝ የተጫዋቾቹን ተነሳሽነት ለትላንትናው ድል እንግዲህ ትልቁን ድርሻ እንደሚወስዱ ተናግረዋል ካርሎስ ኬሮች ሲናገሩ ምንም ያደረግኩት ነገርና የለወጥኩት ነገር የለም ተጫዋቾቼን ማነሳሳት ብቻ ነበር የሚጠበቅብኝ እነሱም ወደ ሜዳ ለማሸነፍ ገብተዋል ተጫዋቾቼ ወደ ስቴዲየም ከገቡበት ደቂቃ አንስቶ ምንም ነገር ለማድረግ አልፈሩም ማሸነፍ ይገባን ነበር ሲሉ አሰልጣኝ ካርሎስ ኬሮች ተናግረዋል ምድብ አንድ ሁለተኛው ጨዋታ የነበረው ትላንትና የተደረገው የኔዘርላንድና የኢኳዶር ጨዋታ ነበር ይህን ጨዋታ እንግዲህ ሁለቱ ቡድኖች ሳሸናነፉ ጨዋታቸውን አንድ ለአንድ በሆነ ውጤት አጠናቀዋል ኢነር ቫሌንሲያ በውድድሩ ያስቆጠራቸውን የገመጠንም ወደ ሶስት ከፍ ያደረገበትን ጎል ለትናንትና እንግዲህ ለኢኳዶር ማስቆጠር ችሏል የኔዘርላንድን ጎል ማስቆጠር የቻለው ደግሞ ኮዲ ጋክፖ ነው ኢነር ቫሌንሲያ በተለያዩ የዓለም ዋንጫ ላይ ለኢኳዶር ስድስት ተከታታይ ጎሎችን ማስቆጠር ችሏል ኢነር ቫሌንሲያ በአለም ዋንጫው ታሪክ ስድስት ተከታታይ ጎሎችን በማስቆጠር በታሪክ የመጀመሪያው ደቡብ አሜሪካዊ ነው ኢነር ቫሌንሲያ የኳታሩ የዓለም ዋንጫ የኮኮብ ግባግቤነትን በሶስት ጎሎች በበላይነት እየመራው ይገኛል ከምድቡ ለማለፍ በቀጣይ የሚደረጉ ጨዋታዎች በግጉት ሲጠበቁ በተለይም ኢኳዶር እና ሴኔጋል እርስ በርሳቸው የሚያደርጉት መርሃግብር ከሁሉም ጨዋታዎች ተጠባቂው እንደሆነ ነው እየተነገረ የሚገኘው ሌላኛው ምሽት ላይ እና የምድብ ሁለት የመጨረሻ ጨዋታው እና አሜሪካ ያደረጉት ጨዋታ ነው ሁለቱ ቡድኖች እንግዲህ ጎል ሳያስቆጠሩም ዜሮ ለዜሮ በሆናቸው ውጤት ጨዋታቸውን ያጠናቀባል እንግሊዝ ከአሜሪካ ጋር በአለም ዋንጫ ባደረገቻቸውም ሶስት ጨዋታዎች በአንዱም ማሸነፍ ሳይችሉ ቀርተዋል የአሰልጣኝ ጋሬ ሳውስ ጌት ስብስብ እንግሊዝ አራት ነጥቦችን በመሰብሰብ የምድቡ የበላይ ሲሆነ በዌልስ ላይ ጣፋጭ ድል የተቀናጀችው ኢራን ሁለተኛ ደረጃ ላይ ተቀምጣለች የምድብ ሁለት የመጨረሻ ጨዋታዎች በቀጣዩ ሳምንት ማክሰኞ ሲደረጉም ኢራን ከአሜሪካ እንዲሁም እንግሊዝ ከዌልስ ጋር የሚያደርጓቸው ጨዋታዎች በጉጉት ይጠበቃሉ በመደብ ሁለት የሚገኙት አራቱም ሀገራት ወደ ቀጣዩ ዙር ማለፍ እድል አላቸው። ቀጣይ ጨዋታዎችም ከወዲሁ በጉጉት እንዲጠበቁ ታድርገዋል የዓለም ዋንጫ ጨዋታዎች ዛሬም በሚደረጉ ጨዋታዎች ቀጥለው ይደረጋሉ በግሩፕ ና ነው ዛሬ ጨዋታዎች የሚደረጉት በግሩፕሲ ሁለት ጨዋታዎች ይደረጋሉ እነዚሁም ፖላንድ ከሳኡዲ አረቢያ ና አርጀንቲና ከሜክሲኮ ጋር የሚያደርጉት ጨዋታ ነው የአርጀንቲናና የሜክሲኮ ጨዋታም ምሽት አራት ሰዓት ላይ የሚደረግ ጨዋታ ነው ፖላንድና ሳዑዲ አረቢያ ደግሞ ቀን አስር ሰዓት ላይ ጨዋታቸውን ያደርጋሉ በግሩፕ ቱኒሲያ ከአውስትራሊያ ቀን ሰባት ሰዓት ላይ ጨዋታቸውን ሲያደርጉ ፈረንሳይና ዴንማርክ ደግሞ ምሽት አንድ ሰዓት ላይ ጨዋታቸውን የሚያደርግ ይሆናል የዛሬ የዓለም ዋንጫ መርሃ ግብሮች እነዚህ ይመስላሉ ወደ ሌሎች መረጃዎቻችን በቀጥታና ምራም በዝውር ደጋፊዎቹን እንዳያስቆጣ ተሰግተዋል የክሪስቲያኖ ሮናልዶ ከማንቸስተር ዩናይትድ መልቀቅን ተከትሎ ለተጫዋቹ የሚከፍለውን ሳምንታዊ አምስት00 ፓውንድ የሚያቀርበው ክለቡ እንግዲህ ሌላ አጥቂ ለማስፈረም በዙውር መስኮት ወደ ገበያው እንደሚወጣ ይጠብቃል ቀያይስጣኖቹ ለጊዜው ግን አጥቂ በውሰትም ቢሆን ለማምጣት እያሰቡ ነው ታዲያ ከዚህ በፊት ኢጋሎን በውሰት እንዳመጡና ከዛ ሙሉን እንዳራዘሙለት ይታወሳል ታዲያ ክሪስቲያኖ ሮናልዶ የሚተካላቸው ሁነኛ አጥቂ አለማምጣታቸው ምናልባትም የማንቸስተር ዩናይትድ ደጋፊዎችን ሊያስቆጣ ይችላል እንደሚታወቀው አንቶኒ ማርሲያል ጉዳት ላይ ነው በፕሪምየር ሊጉ ደግሞ ተሳስ ላይ ይጀምራል ይህ ነገር ክለቡን የአጥቂ መስመር እንዳያሳስበው ስጋት ፈጥሮበታል ማንቸስተር ዩናይትድ ኮሪ ጋክቦን እንደ ዋነኛ እቅዳቸው ይዘውታል የተጫዋች በዚህ ውድድር ዓመት በፒኤስቪ ቤት 13 ጎሎችን በስሙ ሲያስመዘግብ 17 ጎል የሆኑ ኳሶችን ደግሞ አመቻችቶ ማቀበል ችሏል የማንቸስተር ዩናይትድ ቦርድ በጥር ዝውር መስኮት ላይ የመሳተፍ እንብዛን ፍላጎት የላቸውም ነገር ግን አጥቂ በውሰት የማምጣት እድሉ ሰፊ እንደሆነ ነው እየተዘገበ የሚገኘው ባየር ሚኒክ ሪያል ማድሪድ ማንቸስተር ዩናይትድ ሊቨርፑል ማንጸባረቁን የቀጠሉን ሆላንዳዊ አጥቂ ኮዲ ጋክፖን ለማስፈረም እስከ 50 ሚሊየን ዩሮም ለማውጣት ፍቃደኛ ናቸው ፒኤስቢ አንደን ሆቨን በጠረዙ ውር መስኮት እስከ 43 ፓውንድ ድረስ የሚያቀርብላቸው ከሆነም ጋክፖል ለመልቀቅ ፍቃደኛ ናቸው የተጫዋች ወኪል ከአለም ዋንጫው በኋላ ከበርካታ ክለቦች ጋር ንግግር ለማድረግም እቅድ መያዙን ነው እየተዘገበ የሚገኘው ኔይማር ከሰርቢያ ጋር በተደረገው ጨዋታ ያጋጠመው ጉዳት ብራዚላውያንን አሳስቧል ብራዚል ከትላንትና በስቲያ ምሽት ጥሩ ነገር አድርገዋል ሪቻርልሰን በሰርቢያ ላይ ትልቅ ድል እንዲያስመዘግበው መረድቷችኋል ነገር ግን የኔማር መጎዳት በሴሌሳው ካምፕ እንግዲህ ውስጥ ስጋትን ፈጥሯል የኔማር ቁርጭምጭሚት እብጠት የቴክኒክ ሰራተኞችና ብራዚላዊያን ደጋፊዎችን ያሳሰበ ሲሆን የ30 ቀጣይ ጨዋታዎች ላይ ያለመገኘት ጥርጣሬን ፈጥሯል ትላንትና ይፋ በተደረገው መረጃ መሰረትም ኔማር ቀጣዮቹን ሁለት የምድብ ጨዋታዎች እንደሚያመልጡት ነው ይፋ እየተደረገ የሚገኘው ስካይ ስፖርት እንደዘገበው ከሆነም ብራዚላዊ ዋና ስልጣኝ ቲቴ ስለ ኔማር ጉዳት ሀሳባቸውን ሰጥተዋል አትጨነቁ ኔማር በዚህ ዓለም ዋንጫ ይጫወታል እሱ መጫወቱን ይቀጥላል እርግጠኛ መሆን ይቻላል ሲል ነው ሀሳቡን የሰጠው ብራዚል ያለፉትን ሀያ የዓለም ዋንጫ ጨዋታዎች በሽንፈት አልጀመረችም የ2022ቱ የኳታር የዓለም ዋንጫ የምድብ የመጀመሪያ ዙር ጨዋታቸውን ብራዚል ሰርቢያን ሁለት ለዜሮ በማሸነፍ ወሳኝ ድላ አስመዝግባለች በዚህም ውጤት ሴሌሳዎቹ በአለም ዋንጫው የምድብ ጨዋታዎች ያልተሸነፉትበትን ጉዞቸውን አስቀጥለዋል ብራዚል በአለም ዋንጫ የምድብ ጨዋታ ባደረጓቸው ያለፉት 16 ጨዋታዎች ተሸንፋ አታውቀም 13ቱን አሸንፋም ሶስት አቻ ወታለች በምድብ ጨዋታ የመጨረሻ ሽንፈታቸው በ1998 በፈረንሳይ በተደረገው የዓለም ዋንጫ በኖርዌይ ሁለት ሽንፈት ያጋጠማቸው ነበር ብራዚል ባለፉት ሀያ የዓለም ዋንጫዎች የመጀመሪያ ጨዋታቸውን ተሸንፈ አታውቅም 17 አሸንፈው ሶስታቻ ተለያይተዋል በ1930 ና በ1934 የዓለም ዋንጫ በሽንፈት ጀምረው ነበር አሁን ግን የመጀመሪያ የዓለም ዋንጫ ጨዋታቸውን ሳይሸንፉም 88 ዓመታትን አሳልፈዋል በኳታር የዓለም ዋንጫ ከተቆጠሩ ጎሎች መካከል ግሩም ጎል እንዳስቆጠረ የሚነገርልት ሪቻርልሰን ሀገሩን አሸናፊ ካደረገ በኋላ ህልሙ እውን እንደሆነ ተናግሯል ከአራት ሳምንታት በፊት ለብሔራዊ ቡድን አልመረጥም ብዬ ሳልቅስና ሲጨነቅ ነበር ዛሬ የልጅነት ህልሜ እውን ሆኗል ደስተኛ ነኝ ሲልም ሪቻርልሰን ከጨዋታው በኋላ ተናግሯል ፖርቱጋላዊው የአምስት ጊዜ የባሎንዶር አሸናፊው ክሪስቲያኖ ሮናልዶ አዲስ ታሪክ በሰራበት ጨዋታ የጨዋታው ኮኮብ ተብሎ መመረጡ ይታወሳል ከጨዋታው በኋላ ሮናልዶ በሰጠው አስተየትም ሽልማቱን ለጃው ፌሌክስ ብሩኖ ፈርናንዴዝ ወይም ደግሞ ዳኒሎ ፔሬራ ለአንዳቸው እሰጣቸው ነበር ብሏል እንዲሁም ለመላው ቡድን ምክንያቱም ሁሉም አባላት ጠንካራ ተጋርሎን እስከ መጨረሻው አድርገዋል ሲል ተናግሯል ከግብፅ ብሔራዊ ቡድን ጋር ተከታታይ የአፍሪካ ዋንጫዎችን በማንሳት ስኬታማ ጊዜን ያሳለፉት የቀድሞ አሰልጣኝ ሐሰን ሽያታ በአለም ዋንጫው ላይ በተንታኝነት እየሰሩ ይገኛሉ በኳታር ላለ ቴሌቪዥን ጣቢያ ለአለም ዋንጫው እየሰሩ የሚገኙት ሐሰን ሽያታ ሊዮኔል ሜሲ ና ክሪስቲያኖ ሮናልዶ በትልልቅ ደረጃ ተጽዕኖቸውን የምናይበት ጊዜ አልፏል ሲሉ ተደምጠዋል ጋና በትውልድ ሞሮኳዊ በዜግነት አሜሪካዊ የሆኑት ዳኛ ኢስማኤል ኤልፋዝን ለፊፋ ከሳለች ጋና በፖርቱጋል ሶስት ለሁለ በተሸነፈችበት ጨዋታም እኚሁ ዳኛ ለሮናልዶ የሰጡት ፍጹም ቅጣት ምት መላው ጋናውያንን ክፉኝ አሳዝኗል። የጋናው አሰልጣኝ ኦቶ አዶም ከጨዋታው በኋላ ፔናልቲ እንደማያሰጥ መላው አለም በአይኑ አይቷል ማለታቸው ይታወሳል ጋና ኢፍትሐዊ ዳኝነት ታይቷል ስትል ለፊፋ አቤት ብላለች የጋና እግር ኳስ ፌዴሬሽን በርካታ ጋናውያን የተፈረመ ፊርማንም ወደ ፊፋ መላኩ ነው እየተነገረ የሚገኘው ትሬቨር ቻሎባ ኮንትራቱን አራዝመዋል ትሬቨር ቻሎባ ከቼልሲ ጋር እስከ ሰኔ 2028 የሚያቆየውን አዲስ ኮንትራት ተፈራርሟል ክለቡ በአዲሱ ኮንትራቱ እስከ 2029 የማራዘም አማራጭ አካቶበታል። ለዚህም ክለብ ለሁሉንም ነገር መስጠትና ማንኛውንም ነገር ማድረግ እፈልጋለሁ ሲል ትራይቨር ቻሎባ ከኮንትራቱ በኋላ ተናግሯል ሴባስቲያን ሃለር የተሳካ ቀዶ ጥገናን አድርጓል ሴባስቲያን ሀለር በወንድ የዘርፍሬ ካንሰር ሌላ ቀዶ ጥገና አድርጓል ሴባስቲያን ሀለር የሁለተኛውን ቀዶ ጥገና በተሳካ ሁኔታ ተጠናቋል እንደ ኪከር ገለጻ ከሆነ ሃለር ከኬሞቴራፒው በኋላ ቀዶ ጥገና እንደማያስፈልገው ከተወሰነ ጊዜ በፊት አስታውቋል እና አሁን ተጫዋች በማህበራዊ አውታር መረቦች ላይ እንግዲህ የዚህን ድርጊት ስኬትም አስታውቋል ኦፕሬሽን ቁጥር ሁለት እንዲሁ በተሳካ ሁኔታ ተከናውኗል ለዕለታዊ እርዳታ የህክምና ባለሙያዎችን አመሰግናለሁ ይህንን ውህደት መደጋገም እጠላለሁ ሲልም ተናግሯል ሀላር በሁለተኛው ቀዶ ጥገና ከሜዳ የሚያረቀውም ጊዜ ጨምሯል እናም ወደ ሜዳ መቼ እንደሚመለስ ግልጽ አልተደረገም በአሰልጣኝ ሪጎበርት ሶንግ እየተመሩ ያሉት የዓለም ዋንጫ ጉዞቸውን በሽንፈት የጀመሩት ካሜሮን በራሳቸው እንደሚተማመኑ አሰልጣኙ ከጨዋታው በኋላ ተናግረዋል እንደ ሪጎበርት ሶንግ አስተየት ከሆነ በ1990 የዓለም ዋንጫም አርጀንቲና የመጀመሪያ ጨዋታዋን ተሸንፋ ለፍጻሜ አልፋለች ስለዚህ ሁሉም ነገር ይቻላል አሁንም በራሳችን ከፍተኛ እምነት አለን ሲሉ ተናግረዋል በአሰልጣኝ ፔፕ ጋርዲዮላ የሚመሩት ማንቸስተር ሲቲዎች የክለባቸውን የወረሃ ህዳር ምርጥ ተጫዋች ይፋ አድርገዋል አዲሱ የክለቡ ፈራሚ የፊት አጥቂ ጁልያን አልቫሬዝ የህዳር ወር የማንቸስተር ሲቲ ምርጥ ተጫዋች በመባል መመረጡ ይፋ ተደርጓል ኦሌክዛንደር ዚንቸንኮ ስለ አርሰናል የፕሪምየር ሊግ ዋንጫ ተፎካካሪነት ተናግሯል አሁን ስለ ዋንጫ የምናስብበት ወቅት ላይ አይደለንም 14 አራተኛ ሳምንት ላይ ሆነን ሰላሳ ኛ ሳምንት ያክል ርቀት ተመልክተን የምንጨነቅበት ወቅት ላይ አይደለንም ምክንያቱም ከፊት ለፊታችን ብዙ ጨዋታዎች ይቀሩናል ፕሪምየር ሊጉ በጣም ጥሩና ጠንካራ ሊግ ነው የትኛውንም ቡድን የትኛውንም ድል ማድረግ እንደምንችል በቀላሉ ተገማች ሊግ አይደለም ስለዚህ እኛ የሚጠበቅብንም በየጨዋታው የምናገኘውን ቡድን አሁንም እያደረግን እንዳለ ነው በአሸናፊነት እየቀጠለን መሄድ አለብን ከዚያም አመቱ መጨረሻ ላይ የት እንደምንደርስ አብረን እናያለን በማለት ሀሳቡን ሰጥቷል ኦሌክዛንደር ዚንቸንኮ ሪያል ማድሪድ ከዓለም ዋንጫ በኋላ ታዋቂና ስም ያላቸውን ተጫዋቾች የማስፈረም ታሪክ አለው ለዚህም ማሳያ በ2010 ሜሲ ኦዚለን በ2014 ቶኒ ክሮሰን እና በ2018 ቲቦ ኮርቱዋ በቂ ምሳሌዎች ናቸው አሁንም ሪያል ማድሪድ እንደተለመደው ከኳታሩ የዓለም ዋንጫ በኋላ ተመሳሳይ ነገር እንደሚያደርግ ቢጠበቅም ብዙ የስፔን ሚዲያዎች በውድድሩ አጋማሽ ሪያል ማድሪድ ተጫዋች የማስፈረም እቅድ እንደሌለው ይናገራሉ ሪያል ማድሪዶች በቅርቡ ማሻሻል ያለበት አንድ ቦታ ካለ የቀኝ የቀይ ነው ዳኒ ካርቫሃል በሳንቲያጎ ቤርናቢው አስደናቂ አመታቶችን ቢያሳልፍም ዕድሜው ሰላሳ መሆኑ ክለቡ ከወዲሁ ተተኪውን ማፈላለግ እንዳለበት ሁነኛ ምክንያት ነው ሪያል ማድሪዶች ከዚህ ስፍራ ላይ እንደ ተጠባባቂ ሉካስ ቫስኩዝ ቢኖርም እሱን እንደ ካርቫሃል ዕድሜው እየገፋ ያለ ተጫዋች ነው ሌላኛው ደግሞ አልቫሮ አውድሬ ዞላ ሲሆን ነገር ግን ይህ ተጫዋች በሪያል ማሪድ ነጭ ማሊያ የወደፊት ተስፋ ያለው አይመስልም እናም በቅርቡ ሪያል ማድሪድን ለቆ ሊወጣ እንደሚችል ይጠበቃል ስለዚህም ሪያል ማድሪድ የሌላ የቀይ መስመር ተከላካይ ሊያሳደድ ይችላል የሚሉ የወሬ ምንጮች አሉ ስፖርትስ እንደዘገበው ከሆነ ሪያል ማድሪድ በዲየጎ ዳሎ ላይ አይኑን ጥሏል ይህ ተጫዋች በዓለም ዋንጫ ፖርቱጋልን በመወከል እየተሳተፈ ሲገኝ አሁን ከማንቸስተር ዩናይትድ ጋር ያለው ስምምነት በሚቀጥለው ክረምት የሚጠናቀቅ ቢሆንም ክለቡ ለተጨማሪ አንድ ዓመታት የማራዘም አማራጭ እየተባለ ይገኛል ዳሎት በኦሌጎነር ሶልሼር አስተዳደርም ጊዜ የመጫወቻ ደቂቃ ለማግኘት ከታገለ በኋላ ለማንቸስተር ዩናይትድ ቤት ያለው ሚና እየጨመረ መጥቷል ሶልሻር ማንቸስተር ዩናይትድን ለቆ ከመውጣቱ በፊት ዲጎ ዳሎ በውሰት ለጣሊያኑ ክለብ ኤስሲ አሳልፏል ከዛን ጊዜ በኋላ ዲጎ ዳሎ በራልፍራኒክ ና አሁን ደግሞ በኤሪክ ቴናክሰር ቀዳሚውና ተመራጩ ተጫዋች መሆን ችሏል ኤድዋርዶ ካማቪንጋ ሀሳቡን ሰጥቷል ቤንዜማ አርአያዬ ነው የባሎንደር አሸናፊና የሪያል ማሪድ ካፕቴን የሆነው የሰው በህይወቴ በጣም አስፈላጊው ሰው ነው እናም በማድሪድ ቤት ምቾት እንዲሰማኝ አድርጓል እናም ጥሩ ግንኙነት አለን ብለዋል በልደቴ ቀን ሞድሪች በፈረንሳይኛ እኔን እንኳን ደስ ለማለት ሞክሮ ነበር ነገር ግን ትክክል አልነበረም አላማውን ግን ወድጅለት አለው እንደ ሞድሪች ካሉ ታላላቅ ተጫዋቾች ጋር ብዙ ትማራለህ እሱ ቀለል ያለ ተጫዋች ነው በዚህ መንገድም እንድጫወት ራሴን እንድቆጣጠርና እድሉን ሳገኝም ኳስን ይዤ እንድሄድም ይረዳኛል ከዛም ባለፈ የተረጋጋ እንደሆንም ይረዳኛል ሞድሪች አባቴ ሊሆን እንደሚችል ነግሮኛል ምክንያቱም በ ሰባት ዓመታት ይበልጠኛል ዲዴ ወደ አእምሮ የሚመጣ የዓለም ሻምፒዮን ነው ይህ አሰልጣኝ ዓለም ዋንጫን በተጫዋችነትና በአሰልጣኝነት አሸንፏል ሁለታችንም በተመሳሳይ ቦታ እንጫወታለን ስለዚህ ምክሩ ትንሽ ክብደት አለው ዚነዲን ዚዳንን በመመልከት ብዙ ነገሮችን ተምሬ ያለው የዓለም ዋንጫን ሲያሸንፍ እንኳን አልተወለድኩም አባቴ የዘጠና ስምንት የዓለም ዋንጫ ካሴቶች ነበረው የሮናልዲኒዮና ፖግባ ብዙ የዩቲዩብ እንቅስቃሴዎችን ግን ተመልክቻለሁ አባቴ የፈረንሳይ ዜግነታቸውን ለማግኘት ብዙ ታግሏል ለእግር ኳስ ምስጋና ይግባውና እነዚህ ነገሮች ለማፋጠንና ይህንም ሸክም እንዲራገፍ የረዳሁት እኔ ሲል ሀሳሙን ሰጥቷል ኤድዋርዶ ካማቪንጋ ቻልሲዎች በጠርም ሆነ በሚቀጥለው ክረምት የክንፍ አጥቂ ለማስፈረም ይፈልጉ ይሆናል አብዛኛው ትኩረታቸው የመሃል ሜዳና የተከላካይ ክፍሉን ማጠናከር ነው ቸልሲዎች ሁለቱንም ጁዴ ቤሊንግሃምንና ዴክላን ራይሰን ይፈልጋሉ ጁዴ ቤሊንግሃምን ለማስፈረም በሚደረገው ፉክክር ውስጥ ሪያል ማድሪድ እና ሊቨርፑል ከፍተኛ ደረጃ ይዘው ይገኛሉ ተብሏል ቸልሲዎች በሚቀጥሉት ሳምንታት በሁለቱም ተጫዋቾች ላይ ንግግር ያደርጋሉ ተብሎ ይጠበቃል ቸልሲዎች ጄስኮ ግቫርዲዮልን ለማስፈረም እንቅስቃሴ እንደሚያደርጉም ይጠበቃል እናም የግብ ጠባቂ አማራጮችንም እንደሚመለከቱ ነው ማትሎ እየዘገበ የሚገኘው ባለፉት ቀናት እንግዲህ የዓለም ዋንጫ የምድቦችን እየዳሰሰን እንገኛለን ዛሬ ደግሞ የመጨረሻው ምድብ ላይ ደርሰናል የሞት ምድብ ተብሏል ይህ ምድብ እዚህ ምድብ ላይ ፖርቱጋል ጋና ዩራጓይ ና ደቡብ ኮሪያ ይገኛሉ ትክክለኛው አራት ምርጥ ቡድኖችን ያሳተፈም እንደ መጨረሻው ምድብ ዘንድሮ የትኛውን ምድብ ውስጥ የለም በአፍሪካ ሀገሮች ታሪክ ትልቅ ረጅም መጓዝ የቻለችው ጋናም ከደቡብ አሜሪካ ምርጥ ሀገራት አንዷ የሆነችው ዩራጓይ ፊት አውራሪነት ወደ ኳተር ያቀናችው ፖርቱጋል ና ከኤዥያ ሀገራት በእግር ኳስ ችሎታ ግንባር የቀደሟ ኮሪያም ያቀፈ ምድብ በመሆኑ የእግር ኳስ አፍቃሪያንን ትኩረት ስቧል ፖርቱጋሉን ስንመለከት ፖርቱጋል በዩሮ 2016 የፍጻሜ ጨዋታ ፈረንሳይን በማሸነፍ ሆነ ለዓለም አሳይታለች ፖርቱጋል በባለፉት ሁለት የዓለም አቀፍ ውድድሮች ጥሩ ጊዜን ማሳለፍ አልቻሉም በ2018 የዓለም ዋንጫ በ16ቱ ማለፍ ውስጥ በዩራጓይ እንዲሁም በዩሮ 2020 በቤልጅየም በተመሳሳይ ዙር ተሸንፈው ብዙ መጓዝ አልቻሉም በወረቀት ላይ ሲታይ ፖርቱጋል ብዙ ጉድለት የለበትም በማጥቃቱ ረገድ ብሩኖ ፈርናንዴስ ሮናልዶ በርናርዶ ሲልቫ ና ጃዋ ፌሌክስ እንዲሁም ራፋኤል ሊያውን የመሳሰሉም ድንቅ ተጫዋቾችን ያካትተ ነው በአሰልጣኝ ፈርናንዶ ሳንቶስ ታክቲክ ምክንያት ፖርቱጋል ይህንን የማጥቃት ችሎታ ስትጠቀም አይታይም በአማካይ ስፍራው ላይ እና የተከላካይ ክፍሉ ጥሩ የኳስ ሽግግር ባለመኖሩም ከትልልቅ ቡድኖች ጋር አብዛኛውን ደቂቃ ያለ ኳስ ሲከላከሉ ይስተዋላል የሮናልዶ ታሪክ ዓለም አቀፍ ጨዋታዎች በኳታር የመጨረሻ ላይሆን ይችላል ነገር ግን ይህ የዓለም ዋንጫ ለሱ የመጨረሻው ዕድል ይሆናል በ2024 በዩሮ መጫወት እንደሚፈልግ ተናግሯል ነገር ግን ከዋንጫው ከዜናው የሌለው የዓለም ዋንጫ ነው ይህንን እንግዲህ ለማሳካት ደግሞ ይህ በእጁ ላይ ያለው የመጨረሻው እድል ነው የክሪስቲያኖ ሮናልዶ የዘንድሮ አቋም ጥሩ ባይሆንም የእሱ ቦታ አያያዝና አጨራረስ አሁንም ከሱ ጋር ናቸው ለአጥቂ ክፍሉ የሚሰጠው ግልጋሎቶች እጅጉን የጎላ ነው እናም ለፖርቱጋል የእሱ መኖር ትልቅ እገዛም ይሰጣታል ፖርቱጋል የመጀመሪያ ጨዋታዋን ከአፍሪካዊቷ ሀገር ጋና ጋር አድርጋ ሶስት ለሁለት በሆነ ውጤት ማሸነፏ የሚታወስ ነው ጋና በ2018 ከዓለም ዋንጫ ውጪ ከሆነች በኋላ ዘንድሮ ተመለሳለች በ2006 ለመጀመሪያ ጊዜ በዓለም ዋንጫ ተሳትፎን ያደረገችው ጋና በ2010 በአፍሪካ ሀገራት ታሪክ ረጅሙን ርቀት መጓዘዋ የሚዘነጋ አይደለም ከእንግሊዝ ና ስፔን ዜግነታቸውን ቀይረው ለሀገራቸው የተጠሩት ኢኒያኪ ዊሊያምስ ና ታሪክ ላምፕቴን ይዛ ወደ ዓለም ዋንጫው አቀንታለች የጋና ቁልፍ ተጫዋች ይሆናል ተብሎ የሚጠበቀው የአርሰናሉ ቶማስ ፓርቴ ሲሆን አብዛኛው በስብስቡ የተካተቱ ተጫዋቾች በአውሮፓ ሊጎች ልምድ ያላቸው ለመሆኑም ለጋና ትልቅ ጥቅም ይሰጣታል ተብሎ ይጠበቃል ምንም እንኳን የሞት ምድብ ውስጥ ቢገኙም ቀላል ግምት የሚሰጣቸው ቡድኖች አይደሉም የመጀመሪያ ጨዋታቸውን ከፖርቱጋል ጋር አድርገው በድንቅ እንቅስቃሴ ቢያሳልፉም ነገር ግን ሶስት ለሁለት በሆነ ውጤት መሸነፋቸው የሚታወስ ነው በአለም አቀፍ መድረክ ከባድና ጠንካራ ስብስብ ይዘው ወደ ኳታር ከሚያቀኑት ሀገራት አንዷም ዩራጓይ መሆኑ አያጠራጠረም ነገር ግን ወደ አለም ዋንጫው ለማለፍ በደቡብ አሜሪካ የማጣሪያ ምድብን አምስተኛን ይዘው ነበር ለዚህ የደረሱት ዩራጓይ እንደ ሀገር ትልቅ ክብር ከቀመሰች ጥቂት ጊዜያት አልፈዋል ለመጨረሻ ጊዜ ዋንጫ ያሰኩት በ2011 ኮፓ አሜሪካ ሲሆን አለም ዋንጫን ለማንሳት የቻሉት ደግሞ ከሰባ ዓመታት በፊት ነበር የሊቨርፑል ወጥቂ ዳርዌን ኖኔዝ እና አንጋፋ ወጥቂ ሉዊስ ሱዋሬስ የዩራጓይ የፊት መስመር ተስፋ ናቸው ከሁሉም የበለጠ የሚጠበቀው የሪያል ማድሪዱ ፌዴ ቫልቬርዴ ነው በ ስምንቱ ዓለም ዋንጫ በምድብ ጨዋታዎች ትልቅ አቋም አሳይታ በ16 ሀገራት ጥሎ ማለፍ ፖርቱጋልን አሸንፋም በሩ ፍጻሜ በፈረንሳይ የተሸንፋ ከውድድሩ መሰናበቶ የሚታወስ ነው የመጀመሪያ የምድብ ጨዋታቸውንም ከኤዥያው ሀገር ደቡብ ኮሪያ ጋር አድርገው ዜሮ ለዜሮ መለየታቸው የሚታወስ ነው ደቡብ ኮሪያዎች ሙሉ ተስፋቸውን ሰን ሂውንግሚን አድርገዋል ኮሪያ በአለም ዋንጫው ታሪኳ ትልቋ ስኬት በ ሁለት እስከ ግማሽ ፍጻሜ መጓዝ ሲሆን በመጨረሻዎቹ ሁለት የዓለም ዋንጫዎች ከመድባቸው ማለፍ አልቻሉም በ ስምንት በመጨረሻው የምድብ ጨዋታ ጀርመንን ማሸነፋቸው ዝቅተኛ ግምት እንደማይገባቸው ማሳያ ነው ከሳን ውጪ በናፖሊ ድንቅ አቋም ላይ የሚገኘው ተከላካዩ ሚን ጄኪም እንዲሁም የወልቭስ ሂቻን ህዋንግ ተጠባቂዎቹ ተጫዋቾች ናቸው ኳታርን በቶሎ ለቀው መሄድ እንደሚፈልጉ ተናገሩ። የእግር ኳስ ደጋፊዎች ካረፉበት መንደሮች በጣም አሳሳቢ ዘገባዎች እየወጡ ይገኛሉ የአውስትራሊያ ብሔራዊ ቡድን ደጋፊዎች ባለው ሁኔታ በጣም ተገርመዋል የአፓርትመንቶች በቆሻሻ ፍሳሽ ለተከታታይ ሁለት ቀናት እየተጥለቀለቀ ነው ስለዚህም ትኬታችን ሽጠን በቶሎ ለመመለስ እያሰብን ነው የሆቴሉንም ገንዘብ ግን ይመልሱልን አይመልሱልን አናውቅም ሲል አንድ የአውስትራሊያ ደጋፊ ተናግሯል የኳታር የዓለም ዋንጫ ባለስልጣናት ግን ለደጋፊዎች ገንዘባቸውን እየመለሱና አዳዲስ መኖሪያዎችም እየሰጧቸው ነው ደጋፊዎች ግን አዳዲሶቹ ክፍሎች እስኪስተካከሉ ድረስ ለሌሊት በውጪ ቆመ በማሳለፍ ተገደዋል ሆኖም ግን አዳዲሶቹ ክፍሎችም መታጠቢያ ክፍላቸው ቆሻሻ ይፈሳል ሙቁሃም የለውም ከፍተኛ ቅሬታ የወጣባቸው መንደሮችም ፍሪዞን ፋን ቪሌጅ ባርዋ አል አልጀኑብ ሃውሲንግ ዩኒት ፋን ቪሌጅ ካቢንስ ዛፋራን ን ሳፋሮን ቫን ቪሌጅ ይባላሉም በዚህ ነገር እንግዲህ በጣም የተሰባሳጩት የአውስትራሊያ ደጋፊዎች ብቻ አይደሉም ትምከተኞቹ ጀርመኖች በሩሲያ የዓለም ዋንጫ በጊዜ ሲሰናበቱም የውግዘት ናዳቸውን ያወረዱት በእግር ኳሱ ጥበበኛና የብራዚሉን የዓለም ዋንጫ እንዲያነሱም ትልቁን ሚና በተወጣላቸው መሱት ኦዚል ላይ ነበር ለጀርመን የዋንጫ ስኬት ትልቁን ሚና የተወጣው ኦዚል መኪናውን እስከ መሰባበር ደረሱም ኦዚል ለሀጅና ኡምራ መካ ስለሄደ የጀርመን ትልልቅ ባለሥልጣናትና የእግር ኳስ ቁንጮዎች የጀርመንን እሴት የማይወክል ሲሉ አውግዘውታል ኦዚልን ዘሩን መዘው እሱ ትሩካዊ እንጂ ጀርመናዊ አይደለም በማለትም ዘመቱበት ኤርዶሃን ጋር የተነሳውን ፎቶ ያብጠለጠሉም የመንጊዜን ባለቤታቸውንና እትብቱን ጀርመን የቀበረውን ኦዚልን በጥራትነት ፈረጁት ኦዚልም ከዚያ በኋላ ለጀርመን ራሱን አገለለም እኛ ለእነርሱ ስናሸንፍ ጀርመናዊ ስንሸነፍ ደግሞ ቱርካዊ ነን በማለት የጀርመንን ንፍቅና ተናግሮ ነበር ለማንኛውም ከሜሱት ኦዚል በኋላ ጀርመንን ለአይን የሚስብ ቡድን ገንብታ አታውቅም ያው ጀርመንን አነሳን እንጂ ሁሉም አውሮፓዊ ሀገራት ተመሳሳይ እጣ እንዳላቸው ነው የሚነገረው የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት የመረጃዎቻችን እነዚህን ይመስላለሁ ስላደመጣችሁን ስለተከታተላችሁን ስለምጽፉልንም ከልብ አድርገን እናመሰግናለን መረጃዎቹን ወደ እናንተ እያደረሱ የነበርኩ ስኔፏድ ከሌሎች ባልደረቦች ጋር በጋራ በመሆን ነው ለቻነላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱም ቪዲዮችንንም ላይክ እያደረጋችሁ በአክብሮት እንጠይቃለን ይህን አድርጎ ይህን ጨምሮ የምትሉትንም ኮሜንት ቦክስ ላይ ጻፉለን እኛም አሪፍ ምንላቸውን ኮሜንቶች መልሰን ወደ እናንተው የምናደርስ ይሆናል በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ዛሬ የሚደረጉ የዓለም ዋንጫ ጨዋታዎችን ውጤቶችን አካተን ሌሎች አዳዲስ ስፖርት የመረጃዎችንም በስፋት ይዘን በነገው ጠዋት ፕሮግራማችን ዳግም እንገናኛለን ፏአድ ባሩክ ስፖርት ከእናንተ ጋር ቆየሁኝ ወዳችኋለው መልካም ጊዜ እንደሆነላችሁም በአክብሮት ተመኘው